እኔ መከበር የምፈልገው ሰው ስለሆንኩኝ ብቻ ነው። እነዛ የሚመጡት አታችመንት ኤክስትራ ናቸው። ቢሮአችን ሁሉ መታደረስ ይታለች ከባሏ ለሊት በቃ ላስተኛ ሲል ማለት ነው። አሁን እንደዚህ ወንድም ልጅ ደግሞ እንጀራ አባቱ ሲደፍረው ሴቶች እዛ ጋር የገቡት አንዳንዴ ለማድመቂያም ሊሆን ይችላል። በጎን በብር ተለቆ ነበር የራሱ ልጅ ሲደፍራ ግንተን ያንን እስከ ፍርድ ቤት ድረስ በመሄድ ሴቶች ጉዳይም ሴቶች እናጻተ የከተማው ሰጣ ስብሰባ እንኳን ስንጠራቸው ይሄን ያህል አትኩረው ታይመጡ በብር ተደራደሪ ባክሽታያቸው እነዚህ ሲሏት እናት ይሆን ጥያቄ እናት ሆና ባትወልድ እህት ሆና ባትዛመድ ጓደኛ ሆና ባትጋመድ እንደመፈክሩ ዘመድ ባትሆናችሁ ባዕድ ለሆነች ሴት የኩልነት መዝሙር ትዘምራላችሁ? ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። በ2013 የሲሃ ኔትወርክ የሴቶች ሰብአዊ መብት ተሟጋች አሸናፊ እንዲሁም የ600 ዩሮ በኢትዮጵያ ገንዘብ ጥሬ ገንዘብ እንዲሁም የአሸናፊነት ዋንጫ በዛ ላይ የሲሃ የኔትወርክ ፕሮጀክት መድረኮች ተጠቃሚ የምትሆኑ ወይዘሮ ጠይባ ያሲን በመጀመሪያ ከልብ አርጋ አመሰግናለሁ ፈቃደኛ ስለሆንሽልኝ ተዋውቀማል። በል ስሜ ዝምድና አበበ ይባላል ከስትራቴጂክ ኢኒሼቲቭ ፎር ዊመን ዘ ሆርን ኦፍ አፍሪካ ኢትዮጵያ ተወካይ ነኝ። የኢትዮጵያ ተወካይ ነሽ? መልካም። የዛሬው ፕሮግራምንም በማስመልከት ነው ቀድም መድረክ ላይ በቂ ሁኔታም ስላልተገለጸ። እሺ፣ የዛሬው ፕሮግራም እንግዲህ የሴት ሰብአዊ መብት ተሟጋቾችን የምንሸልምበት የምናወድስበት ፕሮግራም ነው። ይሄ ፕሮግራም የተዘጋጀው ቀድም እንደተነገረው በስትራቴጂክ ኢኒሼቲቭ ፎር ዊመን ኢን ዘ ሆርን ኦፍ አፍሪካ የአፍሪካ ቀንድ ላይ የሚሰራ የሴት ሰብአዊ መብት ተሟጋች የሆነ የፌሚኒስት የሆነ ኦርጋናይዜሽን ነው ማለት ነው። ስለዚህ ምንድነው አሁን ዛሬ ያደረጋችሁት? ሽልማት ሰጣችኋል? ሪኮግኒሽን ነበረ? ምን ስላደረጉ ነው? እሺ፣ ጥሩ ጥያቄ። ፕሮባብሊ ቀድምን በደም አድሬስ አልተደረገም። ምንድነው እንግዲህ እኛ ያሰብነው ለባለፈው አንድ ወይንም ወደ ሁለት አመት የሚሆን አንድ ምን ሰራው የሴቶችን ኔጎሺየቲንግ ቼንጅ ወይንም ቼንጅን ለማምጣት መወያየት የሚል አንድ ጽንሰ ሐሳብ የያዘ ፕሮጀክት እንሰራ ነበር። እዛ ፕሮጀክት ላይ ልዩ ተሳትፎ የነበራቸው ሴቶች እነሱን ለመሸለምና የሰሩትን ስራ በቂ ተመልካችነት እንዲያገኝ። ምክንያቱም ምንድነው ሴቶች ብዙ ስራ ይሰራሉ በኮሚኒቲያቸው በህብረተሰባቸው ውስጥ ግን አይታይም ያሰራቸው። መንግስትም ሆነ ሌሎች ማካላት ያንን ስራቸውን አይተው ቅድመ ሁኔ ምንድነው እውቅና ይሰጣቸው። ስለዚህ እውቅና መሰጠት አለበት ለሚሰሩት ስራ ብለን ነው። ስለዚህ አሁን ለምሳሌ ዛሬ የሸለምናት ጠይባ ያሲን በህብረተሰባው ውስጥ ሴቶች ተደራጅተው ገንዘብ አሰባስበው የተለያየ አይነት ድጋፍ እርስ በራሳቸው ያገኙ በኢኮኖሚ ራሳቸውን እንዲደግፉ ሴቶች ደግሞ ጥቃት ሲደርስባቸው ሆ ብለው አብረው ተሰብስበው ወጥተው በጥምረት ወጥተው የሚማገቱ ናቸው ማለት ነው። ስለዚህ እነሱን በቂ ቁና ሚዲያውንም ጠርተን መገኘት አለበት። ማንንም ማያቃቸው ግን ብዙ ስራ እየሰሩ ነው። ያንን ለማሳወቅ ነው። አሁን የሴቶች ኢኮኖሚካሊ ምልሽ እንት አፌክትድ ናቸው which is obvious እንደገና ደግሞ የሰባይ መብታቸው ያን ያህል እንትን አይደለምና አሁን ብዙ ድርጅቶች በዚህ አይነት ጉዳይ ላይ ይሰራሉና እንደው የተጨበጠ የመጣ መሬት የነካ ነገር አለብለሽ ታስቢያለሽ? ጥሩ ጥያቄ ነው ይሄ። ምክንያቱም እኔም ልክ ነህ ካንተ ጋር የሚያስማማኝ ነገር ምንድነው ብዙ ጊዜ ስብሰባዎች ይደረጋሉ። ይሄ የኤንጂኦ ካልቸር ገንዘብ እንደዚህ አይነት ባነሮች እንት የተደረጉ ስብሰባ የስብሰባ ካልቸርና የእንደዚህ አይነት በወሬ ደረጃ ብዙ አለ። ይሄ ነገር ግን በትክክል የሴቷ ላይ ለውጥ አምጥቷል የሚለው የኔም ጥያቄ ነው እና ምን ሰራው እሱ ለውጥ ለማምጣት ነው። ስለዚህ የኛን አፕሮች ወይንም የኛን ሂደት ከሌላው ትንሽ ለየት ያደርገዋል ብዬ ማስበው አንድ ፕሮሚስ ማልገባው ነገር ሙከራ ነው። ሁሉም ነገር ላይፍ ላይ ሙከራ ስለሆነ እየሞከረ ነው። we're not perfect ግን የኛን ለየት ያደርገዋል ብለን እናስበው አንደኛ ነገር ሴቶችን ራሱ አብረን ነው እናሳተፈው። እኛ እንደ አዋቂ ወይንም እንደ ኤንጂኦ ገንዘብ እንደሚሰጥ ሄደን ገንዘብ መስጠት ሳይሆን ራሳቸው ፕሮጀክት ዲዛይን አድርገው ያዋጣናል ለውጥ ያመጣልናል የሚሉትን ነገር ራሳቸው እንዲሰሩ ነው እናረጋው።
ስለዚህ እሱ ደግሞ በተግባርም ለውጥ አምጥቶ ህይወታቸው ላይ ማውራት የማይችል ሴት መድረክ ላይ መውጣት ማውራት መቻሏ ኮንፊደንት ሆና ሐሳቧን መግለጽ መቻሏ ለኛ አንድ ትልቅ ለውጥ ነው። ከዛም ደግሞ ሄዳ መሟገት እስከመጨረሻው ድረስ ሰባይ ፍትህ ፍትህን እስከማግኘት መድረሷ ሌላኛው ለውጥ ነው። ሴቶች እንደገና ደግሞ አብሮ መሰብሰባቸውም ለኛ ሌላ አቅም ነው። ስለዚህ በተወሰነ መልኩ የኛም ፕሮጀክት ለውጥ ማየት ይችላል ብለን እናስባለን። በዚህ መልኩ አሁን እንዲ ፋይናንሻሊ ማለት ነው ኢምፓወር እንዲሆኑ ምንድነው ቢዝነስ እንዲጀምሩ ሲድ መኒ ተሰጣላችሁ ምንድነው የምታደርጉ ያላችሁ? እዚህ ላይ ትንሽ አንድም ማንሳት ተያያዥነት ስላለው አንዳንዴ ብዙ ጊዜኛም የዶነር ጫና ስላለብን በመንፈልገው ያህል ሲድ መኒ መስጠት አሁን እኛ ስለፈለግን ዶነሩ ያን ነገር እንትን ይለዋል የሚለው ያ ስፔስ ራሱ አልተቀየረም። አፍሪካ አሁንም ቢሆን በሌሎች ዲፔንደንት መሆኗ በሌሎች ምንድነው ጫና ስር መሆኗ እንደምንፈልገው ለውጥ እንዳይመጣ አንድ ያዘን ነገር እሱ ነው። በዚህ አጋጣሚ እሱ መጥቀስ ፈልጋለሁ። ግን እንሰጣለና አሁን ለምሳሌ ከአረብ ሀገር ተመላሽ ለሆኑ ሴቶች ሪሃቢሊቴሽን እኛ ባይ ዘ ዌይ ምን ሰራው ብዙ ጊዜ በፓርትነሮቻችን አማካኝነት ነው። እዚህ ጋር አሁን ወይዘሮ ማሪያ እንደና አውሳዴ መሰሉ ድርጅቶችን እነሱን ሰፖርት ድርጅቶች ነው ሰፖርት እናረጋው በብዛት። አው ስለዚህ እነሱን ሰፖርት እናረግ ለሴቶቹ ተደራሽነት ይኖራቸዋል ብለን እናስባለን ማለት ነው። መልካም። እንግዲህ ከቅርብ ጊዜ ወደዚህ ምናልባትም ወይ 2 3 አመታት ወደዚህ ባልተለመደ መልኩ የሴቶች ወደ መሪነት ቦታ በስፋት መጥተዋል። እሱ ላይ ምን አሳባለሽ? ከዚህ ቀደም ከነበረው አሁን ደግሞ ምን ያያቸው ብዙ ቦታ ላይ እናያቸዋለንና Again, ጥሩ ጥያቄ right? እዚህ ላይ አንድ አርቲክል ምን ጻፊ ስለሆንኩኝ ጽፌ ያለሁኝ ወደ position of power ሴቶች ሲመጡ ረዘም ያለ ጽሁፍ ሪሰርች ቢጤን ጽፌ ነበርና ምንድነው አንደኛ መሪነትን ከፋፍለን ማየት ያለብን ይመስለኛል። አንተ አሁን እየጠየከኝ ያለው በስቴት ሌቭል ይሄ ወይንም በምንድነው በትልቁ አደረጃጀት ላይ ያለውን ለውጥ ነውና እዛ ላይ ያለኝ አመለካከት ሁለት ነው። አንደኛው of course ሴቶች ከጓዳ ኮታንኮት ጓዳ ወደ ፓብሊክ ስፊሩ ሲመጡ ራሱን ችሎ የሚያመጣው በጣም ደስ የሚል እንድምታ አለ። ምክንያቱም ህፃናት ሴቶች አሁን ለምሳሌ ሴት ፕሬዚደንት አይተው አያውቁም። አንድ ሴት ፕሬዚደንት ስታውቅ ኦኬ እኔም ፕሬዚደንት መሆን ሮል ሞዴልስ ራይት የምንለው በጣም ኢምፓክት አለው። ሁሌ እናቷን ምግብ ስታበስል እያየች የምታደግ ሴት ወይም ባል ማግባት ከሆነ አንድ ሴት ልጅ ፊት እሱ ነው ብላ ነው የምታስበው። አሁን ግን እነዚህን ሴቶች ሲያዩ ሆፕፉል ይሆናሉ። ግን ሁለተኛው ፖይንት ሴቶች እዛ ጋር መጎስጎሳቸው ወይም መደርደራቸው ለእያንዳንዷ ለእኔ መንገድ ላይ ሲሄድ ወይም አሁን ኢትዮጵያ ውስጥ የምናየውን ችግር ሙሉ በሙሉ ይቀርፈዋል ደግሞ ማለት አይደለም። ይህም በተግባርም አይተነዋል። ምክንያቱም ሴቶች በአሁኑ ጊዜ ኢትዮጵያ ውስጥ በጣም በብዙ ጫና ላይ ወድቀው ያሉበት ሁኔታ ነው ያለው። ዋይል ስቴት ሚኒስተሮች ብዙ ፖዚሽን ያላቸው ሴቶች እያሉ ማለት ነው። ይሄ ደግሞ የሚሆንበት ለምንድን ነው? አሁንም ስፔሱ በወንዶች ዶሚኔትድ ነው። ሴቶች እዛ ጋር የገቡት አንዳንዴ ለማድመቂያም ሊሆን ይችላል። ሶ እዛ ጋር መግባታቸው ብቻ ምንም አይነት ለውጥ ይመጣል ማለት አይደለም። ምክንያቱም አንዳንዴ ይሄ ፓትሪያርኪ የምንለው ወይንም የወንድ አምባገነናዊነት አገዛዝ የአሁኑ ጊዜ ወሬ ሴቶችን 50% ምናምን ከሆነ እሱን ተጠቅሞ ወደ ራሱ ፖለቲካል አጀንዳ የሚለውጥበት ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ያንልበት እንደዚህ አይነት ትሬንድ አለ። ስለዚህ እዛ ጋር መምጣታቸው ብቻ ለኔ በቂ አይደለም። እዛ ጋር ሄደው የሴቷን ጥቅም ማስከበር ካልቻሉ እንዲያውም እንዳደጋም ሊሆን ይችላል ማለት ነው። ስለዚህ ለስም መሆን የለበትም ነው ሙሉ መብቱም ግዴታውም ሊሰጣቸው ይገባል። አዎ ስለዚህ ሊሰጣቸው የሚለውም ለኔ ኢትስ ፕሮብሌማቲክ። አሁንም ይሄን ነገር እየሰጣቸው እያስገባቸው ያለ የሆነ አካል ስላለ ያንን አደፍርሰን እንዳለ ሲስተሙ ሴቶች ወንዶችም ሴቶችም ህብረተሰቡ አጠቃላይ የሚገባበት እኩል አንዱ አስገቢ ሌላው ገቢ ሳይሆን እኩል ካልሆነ አሁንም ኢምባላንሱ ይቀጥላል ማለት ነው። መልካም። ጸሐፊ ነሽ? ወደምን ታዘንብያለሽ ጽሁፎች? ግድ ኮስችን። አንዳንዴ ጽሁፎችን የምጽፋቸው ዝም ብዬ ነው፣ ግን ወደ ፖኤትሪ ይቀየራሉ። ሶ አይ ዶንት ኖ ዌር አይ ስታንድ። ሶ የትኛው ካቴጎሪ ውስጥ እንደሚገባ አላቅም፣ ግን እስካሁን የጻፍኳቸው ጽሁፎች እንደ ኤሴይ ታይፕ ናቸው። ፊክሽን አልጻፍኩም። ወደፊት የታወቀች ፐብሊሽድ የሆነች ጸሐፊ ፊክሽንም ነን ፊክሽንም ለመሆን አስባለሁ። ግን ሴንተር የሚያደርገው አንደኛ የሶሻል ጀስቲስ ኢሹዎች ላይ ነው። ፍትህ ነው የኔ ዋናው ስር መሰረቴ። ፍትህ ተኮር የሆኑ ጽሁፎችን የሚያነጋግሩ ሀሳብን ለውጥ የሚያመጡ ጽሁፎችን በመጻፍ ነው የማተኩረው ማለት ነው። ታተኩሪ ምናልባት ከስነ ጽሁፍ ጋር አንድ ጥያቄ ላንሳ። ብዙ ጊዜ ኢትዮጵያ ውስጥ ስነ ጽሁፍ ላይ ሴት ካራክተሮች ከአልጋና ከጓዳ የዘለለ ካራክተር አይሰጣቸውም ይባላል። ታዝበሻል? ዴፊኒትሊ። ምክንያቱም ስነ ጽሁፍ ዩዥሊ የህብረተሰቡ ማንጸባረቅ አይደለ? ስለዚህ እዛ ጋር ግን ለእኔ ጽሁፍ አክቹዋሊ የማልምበት ወይንም ነፃነትን የማልምበት ወይ ስለሆነ የእኔ ዩዥሊ ጓዳ አይደለም። ምክንያቱም እኔ ራሴን ጓዳ ውስጥ አድርጌ ባይ ዘ ወይ ጓዳ ውስጥ መኖሩ ራሱን የቻለ ፕሮብሌም ሆኖ ሳይሆን እንደዛም ስንል አንዳንዴ ጓዳ ውስጥ ያሉንም ሴቶችን ማግለል የለብንም። ይሄ ወደ ጓዳ እንደ መጥፎ ነገር ማርገን ፔንት ማድረግ የለብንም። እዛ ጋም ኬርፉል መሆን አለብን። ግን የኔ ጽሁፎች የኔን ህልሞች ወይንም እንዲፈጠር የምፈልገውን ዓለም እኩል የሆነች ዓለም
የሚስል ነው እንጂ necessarily ይሄ ያለውን አሁን ያለውን አይደለም እሱን ብሬክ አርጎ ፈቶ የሚወጣ ነው ማለት ነው። ሌላው በመሐበረሰብ ውስጥ ትልቅ ተቃርኖ ያለው ጉዳይ እናሳል ሴት እናት ነች እህት ነች ሚስትም ነች ስለዚህ መከበር አለባት ይባላል። እናት ሴት እናት ሚስት እናት ስለሆነች ነው መከበር ያለባት ወይስ ሰው ስለሆነች ነው? I think you know brainer question right so ስለሆነች ነው ግን usually ሴት ራሷን ብቻን ሆና ሰው ተደርጋስ ለማትቆጠር ነው አይደለ ከሆነ ነገር ጋር አታች ትደረጋለች በእኛ ህብረተሰብ ውስጥ። እኔ መከበርም ፈልገው ሰው ስለሆንኩኝ ብቻ ነው እነዛ የሚመጡት አታችመንት ኤክስትራ ናቸው። Thank you አመሰግናለሁ። ሄደሽ ደሞ የምትታይ ውበት ናት የምትከርም ውበት ናት ሄደሽ ደሞ ሽብርቅ ቀለም ጎስልምልም እግሯን ከመሬት ሲሳሳ ነክታ ስታልፍ ልታቀለው ሄደሽ ደሞ ልትነካ ልትዳስስ ልትዳብስ ጠውል ሁሉ እንዲያብብ ነፍስ ሄደሽ ደሞ እንደ ኮከብ ልትወረወር እንደ መዝሙር ልትሰምር ልትከይን ልትሳፈፍ ግጥም ልትጽፍ ሄደሽ ደግሞ ካጽናፍ አጽናፍ ልትሻገር ካለም አለም ምንም ምንም መሆኑ ማትችለው የለም። ሴትነትን ተሸልማ ርህራሄ ሆኖ መልኳ ሁሉን መሆን ግብሯ ልኳ ለምን ደነቃችሁ መቻል መሸከሟ ርዕስ እንደምን ሆናችሁ ደግሞስ እኩልናት የሚል ቃል የመለኮትን ሐሳብ ከመጠርጠር በባህል ቀንበር ከማቀርቀር በዘመናዊነት ጠበል ሲጠበል በሱፍ በከረባት ሲሽቀረቀር የጭንቁም ሲያዝ የለፈለፈ ጂኒዮ የጸበል ቀዝቃዜ ሲያርፍበት በመንዘፍዘፍ አሳንሷ የህጣባውን አጎንብሷ ያጠመደውን እኩል ነች ብሎ ጮሆ የማምለጥ ሩጫ ለአንዳንዶች ስኬት መጨበጫ እንደዚያ ነው ወይስ በእውነት በሐቅ ሁሉ በፊታችሁ እኩል ነው? ጥያቄ እናት ሆና ባትወልድ እህት ሆና ባትዛመድ ጓደኛ ሆና ባትጋመድ እንደመፈከሩ ዘመድ ባትሆናችሁ ባዕድ ለሆነች ሴት የእኩልነት መዝሙር ትዘምራላችሁ? የኔቱ ግን ሴቲቷ ግን ሄደሽ ደግሞ ተራመደች ህልሟን ከብርሃን ወለደች ከእውነት ከህይወት ተዛመደች ውበት ሞላው አለሙ ሁሉም ኳለው ህብረ ቀለም ሽብርቅ ድምቅ ፍክት ህይወት በሷ መንገድ በሷ ፍኖት ድባት ያምቀል በሳቋ ሲሞት ክፋት መኖር ሰቀቀው ገርነቷ ሀገሩን ማለደው ሰላም ወደዷ ጦሩን ፈታው የሰላም ሰው ናት ሴት ናት። ሄደሽ ደሞ በባህር መቅዘፊያ ያላት ወየር መንሳፈ የታደላት የረገጠችው አፈር ለምን ቢሆንላት የያዘችው ሙያ በእጇ ሚቀናላት ነፃ ግለሰብ ናት ሴት ናት ሰው ናት። ምሰክሽ ስሜ ጠይባሲን ይባላል። ከራስ አገዝ ቡድኖች ጥምረት ነው የመጣሁት። የራስ አገዝ ቡድኖች ጥምረት ዋና ሰብሳቢ ነኝ። እንኳን ደስ አለሽ ዛሬ ተሸልመሻል። በጣም ደስ ብሎኛል። ግን እኔ ሽልማት ሳይሆን ለኔ የቤት ስራ ነው። ወደፊት ብዙ ጫና ይፈጥርብኛል ነው? አዎ ማለት እኔ ይሄን ተሸለምኩ ብዬ ቁጭ ልል ሳይሆን ብዙ ስራዎችን እንድሰራ የሚያነሳሳኝ ነው የምለው። መልካም ነው። የእናንተ ራስ አገዝ ጥምረት ምንድን ነው የሚሰራው? በዋናነት እንዴት ነው የተቋቋመው? መቼ ነው የተቋቋመው? የራስ አገዝ ቡድን የተቋቋመው በ1999 ነው። ራስ አገዝ ምን ይጠቅማል የሚለው ነው። ራስ አገዝ ቡድን ላይ ቁጠባ ላይ በመቆጠብ ሰዓት ብር ብቻ አይደለም የምንቆጥበው፣ ሴቷ ላይ ምን ችግር አለ፣ በአካባቢዋ ምን ችግር ተፈጥሯል፣ እንዴት አደረች፣ ማብራት አላት ወይ፣ ሽንት ቤት ትቦ ቧንቧ አላት የሚለውንም በዛው እያካተትን ነው የምንሰራው። ቁጠባ ብቻ አይደለም፣ ሴቶችን ኢኮኖሚካሊ ኢምፓወር ከማድረግ በዘለለ የመብታቸውንም በተመለከተ ትሟገታላችሁ ነው? አዎ። በኢኮኖሚም አሁን እኛ በፊት ስንሰራ የነበረው የሴቶች ጥቃት እያልን ነበረ። የሴቶች ጥቃት ብለን አሁን ለምሳሌ ብዙ በእናት በባሏ የምትደበደብ የምትወረገ ሴት አለች፣ ሌላ ቀርቶ ፖሊስ እንትን ብላ ቢሮችን ሁሉ የምታደረች ሴት አለች፣ ከባሏ ሌሊት በቃ ላስተኛ ሲል ማለት ነው። እና እነዛን ሴቶች እንደዛ በሚሆንበት ሰዓት ላይ እኛ ለምንድን ነው ለሴቷ ጠብቅና ማንቆሙ ብለን እንዲህ ባለ ሚስቱ ስራ ስትሄድ ለልጁን የልጅ ልጁ የእንጀራ ልጁን ይደፍራል ምን ይላል። በዛ ሰዓት ላይ እኛ ብዙ ስራዎችን እንሰራ ነበረ። አሁን ደግሞ ሲቀጥል ሲያ ከሚባል ድርጅት ጋር ይታወቅ ጥምረት ፕሮጀክቶች እንትን ሲል ከማን ከማን ልስራ ሲል ከይታወቅ ጥምረት ኢኳላፖች እና አዲስ አበባ ኤሎመንት ወይም አዲስ ፓወር ጋር ብሰራ ብሎ በጋራ አራት ድርጅቶችን አቀናጅቶ እየሰራ ይገኛል። ከዛ መሀል ላይ ይታወቅ ጥምረት ደግሞ በታች እስከ ማህበረሰቡ ያለውን ስራ ስለሚሰራ
በዛ ማካኝነት ነው ዋና ለሽልማት የሚበቃ ነው። እስከዛሬው ሂደታችሁ ውስጥ ግን እንደው የከፋ የሚባል የሰባይ መብት ረገጣ ወይ በደል የደረሰባቸው ሴቶች አሉ? ምታቂው ኬዝ አለ በደም? በሰባይ መብት ረገጣ ብለን ምን ለምንድነው ጉሊትም ስትነገር ትውላለች። ልጆች ጧት ተነስተው ልጆች አስተካክላ ምን ብላ ልጆች ሸኝታ ጉሊት ሄዳ ትክልተራ ሄዳ በደንብ ስትደበደብ አርፍዳ ትመጣለች። በቤት ስገባ ብዙ ጫና ይደርስባታል። ያቺ ሴት እንደገና ማታ ደግሞ ይባል ስቃይ ይደርስባታል። እነዛ ሴቶች ላይ ያቺ ሴት ከዛ ያን ነገሯን ቀርፈን በድራማ መልክ አድርገን ደንቦችን በመክሰስ ምን በማለት እነዛ ነገሮችን ቀርፈን አሁን ሴቷ እንደፈለገችው ተምትገባበት ስናይ በጣም ደስ ይለናል። በደንብ የምታስተዋውሹ የምታቂው የፈታችሁት ኬዝ አለ? ለምሳሌ እንደዚህ እንደዚህ የነበረች እናታለች ወይ ሚስታለች እንደዚህ አድርገን ብላችሁ የፈታችሁና አሁን ሰላማዊ የሆነ ሚታይ የሚጨበጥ ነገር የመጣበት ምንድነው? እኛ እሱ ላይ አሁን የተሰራ ነገር የራሱን ልጅ ሲደፍራ ግንታን ያንን እስከ ፍርድ ቤት ድረስ በመሄድ ጥምረቱ ያስፈርዶበት ነበር። ሲያስፈርድበት ግን በጎን በብር ተለቆ ነበር። ና ሲለቀቅ የጣንድ የጥምረት አባላችን አሉ እሳቸውን ቤት ድረስ ይዶዝቶባቸው ሲል ባላ ጥምረቱ ይግባኝ ብሎ መልሶ 15 አመት አስፈርዶበታል። የስንት አመት ልጁ እንደፍሮ ስንተኛ ልጁ ነው? የማክሲመም የመጀመሪያ ልጁ ናት። እናቱ የውጪ ዳ ለአታደራ ብላ ሄዳ ነው። የ15 አመት ልጅ ናት። ና ይሄን ነገር እኛ እንደዚህ እንደገናም ደግሞ ሲቀጥል አለ እንደዚህ ወንድም ልጅ ደግሞ የእንጀራ አባቱ ሲደፍረው እሱም ላይ እንደዚህ አይነት እንትን ሰርተናል እና ብዙ ስራዎች ተሰርተዋል። ወንድ ልጁን የገዛ አባቱ ማለት ነው፣ ግብረሰዶም ማለት ነው። የእንጀራ ልጁ ላይ ነው ግብረሰዶም ፈጥሮበት በብር ተደራደሪ ባክሽታያቸው እነዚህ ሲሏት እናትየውን አይሆንም ብለን ጫና ፈጥረን 15 ዓመት ተፈርዶበታል። እሱ ልጁ ወደ ፌስቱ ላይ ወደ ጋንዲ ሆስፒታል በመሄድ ሕክምና ተደርጎለታል። እና ብዙ ስራዎች አሉ የተሰሩ ስራዎች ብንዘረዝራቸው ማያልቁ ማለት ነው። ስለዚህ አሁን ዛሬ የተሸለማችሁት በገንዘብ ነው የዛሬው ሽልማት? እና ኤግዛክትሊ የትኛውን አይነት ክንውን ስለከወናችሁ ነው ከሌሎቹ ድርጅቶች እኛን በጣም ለሽልማት በገንዘብም በዋንጫም ሽልማት ያበቃን? አንደኛ ነገር እኔ በራሴ እንደምለው ማንም ሴት መንገድ ላይ ስትደፈር አልወድም፣ ስትመታ አልወድም፣ የሆነ ጫና ሲደርስባት አልወድም፣ ወይም ስትጎነተል አልወድም። ከትምህርት ቤት ጀምሮ እንደገና ደግሞ ትምህርት ቤት አርፍደሻል ተብላ ተባራ ጎዳና ላይ ወይ መቃሚያ ቤት ስትገባ አልወድም። እነዚያ ነገሮች በግሌ በራሴ ይጋፈጣለሁ። እንደገና ደግሞ የሰው ቤት ሰራተኛ ሆና ሂጂ ውጭ ብለው ሲያባሯት ወይም ልጅ አቅፋ ሳድ ስታይ አላልፋትም። ያቺ ልጅ ግዴታ ህግ ጋር ድርሼ ችግሯን እፈታለሁ። እና ይህን ነገሮች ወደ ሰብአዊ መብት ከመጣን በኋላ ደግሞ ከአፍሪካ ቀንዱ ጋርም ባረግነው ውይይት እታች ድረስም ሲያን አውርደን እስከ ቡድኖች እስከ ህብረት ያሉትን አይተ አሳይተናቸው ባዩ ስራ በዛ ነው ለሽልማት የበቃ ነው። በቀጣይስ እንደው ገና ልንፈታቸው ይገቡናል አልተፈቱም ሴቶችን በተመለከተ ያልተፈታ በጣም ብዙ ችግር አለ፣ እነዚህን እንፈታለን ብላችሁ ያስቀመጣችሁት ግብ አለ? ምንድነው ይሄ? አንደኛ ነገር በተለያዩ እንትኖች የተለያዩ ፖለቲካ እንትኖች ላይ ሴቶች ሰለባ የሚሆኑትን ነገር ከመንግስት ጋር በመሆን የእነዚህ ነገሮች መፍታት እንፈልጋለን። ሲቀጥል ደግሞ በጎዳና ላይ ልጅ እያቀፉ ጎዳና ላይ የሚለምኑ አሉ፣ ማስሽ የሚስቡ አሉ። እነሱን ከመንግስት ጋር በመሆን እነሱን ለማጽዳትና ለመቅረፍ እንፈልጋለን። እንደገና የስደት የህገወጥ ስደት ሴቶች ላይ በግል ደላላ እየመጡ በየመንደሩ እየተሰሩ እንደገና እዚህ ማርግዛው ሊቀሩ ይችላሉ፣ ልጅ እያያዙ በሽተኛም እየሆኑ ይኖራሉና እነሱ ላይ አትኩረን መስራት እንፈልጋለን። ድጋፍ እንፈልጋለን። መንግስት እስካሁን ምንም አይነት ድጋፍ እያደረገላችሁ አይደለም? መንግስት እስካሁን ድረስ እኛ ምንም አይነት ድጋፍ አድርጎልን አያውቅም። ምንድነው የሚያደርግልን? እርግጥ እታች ያሉ የወረዳዎች ምናምን ድጋፍ ያደርጉልናል፣ ደብዳቤዎች ምናምን። ከላይ ላሉት ግን እውቅና ራሱ ጠይቀናል፣ እውቅና ራሱ እስካሁን ድረስ አልሰጡንም። እውቅና ቢሰጡን ደግሞ ከዚህ በላይ እንሰራለን። ስለዚህ የሴቶች ጉዳይ ምንም አይነት ግንኙነት የለውም ከእናንተ ጋር? ቢኖረውም ያው በማክሲመም ከድርጅቶች ጋር ነው እንጂ ታች ከኛ ጋር የሴቶች ጉዳይም ሴቶች እና ጻታ የከተማው ሳታ ስብሰባ እንኳን ስንጠራቸው ይህን ያህል አትኩረው ታይመጡ። አሁን ግን እንደዚህ ሴቶችን የማንቃት ስራ ስትሰሩ በየቤቱ ስትሄዱ የባሎች መልስ ምንድን ነው? ቀደም አሁን ውሻ እየፈቱ የሚለቁብን አሉ ብለሽ ነበረ። ባሎችንስ ቢሮ ድረስ እየጠራችሁ ትመክራላችሁ ወይንስ ሴቶቹን ብቻ ነው የምታበረቷቸው የምትመክሯቸው? ይሄ አሁን ለወደፊት ያሰብነው ነገር ነው። ባሎችን ለመጠርተን ቢሮ ለማደራጀትና ለማነጋገር ገና ነን። ግን እታች ድረስ ሴቷ በባሏ ብዙ ጫና ይደርስባታል፣ ብዙ ተጽዕኖ ይደርስባታል። እንደ ምሳሌ የጥምረት አባሎች የሆኑ እንደ አዳማ አዋሳ ጉዞ እንሄዳለን ለስራ ማለት ነው እና ቡድን ቁጠባ ራሱ አትቆጥቢም ሲል የቡድን ሴቶች አዋተው ለባልዮ ሽልማት በመስጠት ሰርፕራይዝ በማድረግ እንድትቆጥብ ያወጣጧታል ማለት ነው። ለምሳሌ ከወሊድ መቆጣጠሪያ ጋር ተያይዞ ባልና ሚስት በጣም ትልቅ እሰጥ አገባ ውስጥ ይገባሉ።
አትወስጃለሽ አትወስጂም መብት ያለኝ እኔ ነኝ ይልና ባል በጣም ትልቅ ተጽዕኖ ይፈጥራል። ስለዚህ ባሎቹ ላይ ካልተሰራ ሴቶቹ ላይ ብቻ መስራት ብቻውን ያዛልቃል። ባሎች ላይ ብቻ አይደለም ይሄን ነገር እኛ ስንሰራ አታችም ያለችው ሴት ይሄን ነገር እንድታቅ ነው እናደርገው። ባልም እንዲያቀን እናደርጋለን። ጤና ቢሮ አለ፣ ጤና ኤክስቴንሽኖች አሉ። ከነሱ ጋር በጋራ መሆን ቤት ለቤት ቅስቀሳና ትምህርቶችን እንሰጣለን። ጥያቄ፣ እናት ሆና ባትወልድ፣ እህት ሆና ባትዛመድ፣ ጓደኛ ሆና ባትጋመድ፣ እንደመፈክሩ ዘመድ ባትሆናችሁ፣ ባዕድ ለሆነች ሴት የእኩልነት መዝሙር ትዘምራላችሁ?